ሰላም የጌታ ቤተሰቦች እንዴት ናችሁ? ደህና ናችሁ? ጌታ ይመስገን። ዛሬ የምናየው የእግዚአብሔር ሐሳብ ከፍታ ከእግዚአብሔር ነው የሚል ነው። መነሻችን የሚሆነው መዝሙር 75 ከአንድ እስከ ሰባት ነው። እዛኔ ዘማራ ናቢዩ ወይ ደግሞ የእግዚአብሔር ሰው ዴቭ ምን ይላል? ከፍታ አለ ከሰሜን ከደቡብ ከምስራቅ ከምዕራብ አይመጣም ይላል። እዛኔ ከአራቱ አንግል ከሁለቱ አንግል አይመጣም ብሎ ያስቀመጣቸው ሬዝን አለበት። እኔ የፈለግኩት ግን ከፍታ ከየተኛው አቅጣጫ አይመጣም አለ። ከፍታ የሚመጣ ከእግዚአብሔር ነው አለ። በጣም ማወቅ ያለብን እዚህ ጋር ብዙ ጊዜ ሰዎች ከፍታቸው ለመስራት የማያደርጉት የማይጥሩት የማይናገሩት የማይሄድበት ስፍራ ያለ። በነገራችን ላይ ሰው ከፍ ማለት ይፈልጋል። ይህ ደግሞ በእግዚአብሔር ዘንድ አይጣላም። ግን እግዚአብሔር ራሱ ከፍ ሲያደርግና አንተ ከፍ ለማለት የምጣጣረው መጣጣር በጣም የአንተ ድካምና ጭንቀት ሲያስከትል፣ የእግዚአብሔር ግን ምን ያለምንም ያለ እውቀት ያለምንም ገንዘብ ያለምንም ጥረትና ሰው እግዚአብሔር ከፍ ያደርጋል። ለኢያሱ የተናገረው እኔ ከአንተ ጋር ሆናለሁ፣ ስምህን ከፍ ከፍ አደርገዋለሁ። ለአብርሃምና ለሙሴ ስማችሁን ከፍ ከፍ አደርጋለሁ ነው ያለው። እግዚአብሔር ስምህን ሰፍ ከፍ ካደረገው ዩኤንኤችሲአር ተሰብስበው የዓለም ነገስታት ተሰብስበው እንኳን እናወርድሃለን ቢሉ አይችሉም። አንተ ራስህ ስም ከፍ ካደረግከው ግን አንድ ሕፃን ሊያወርደው ይችላል። ሰው ከፍ ካረገ ሰው ያወርድሃል። የሀገራችን ባንዲራ ሲሰቀል ሰው እንደሚሰቅለው ስድስት ሰዓት ጠዋት፣ ምሽት ደግሞ ስድስት ሰዓት ያወርደዋል። ሰው የሚሰቀለው ስም አንድ ነገር ልበላችሁ። አንደኛ ሳሙኤል 16 17 እና 18 ሶስት ምዕራፎች ካያችሁት በጣም ክሪቲካል ዞን የምታዩት ዳዊት ብዙ አክሰስ ነበረው ያ ገዳዩን ለመግደል። በጣም አስቡ እዚህ ጋር ለዳዊት ለመግደል እየተገዳደለ ያለ ሳኦል ነው ከተቀባበት ጊዜ ጀምሮ። የሚገርም ደግሞ መልካም የሚያደርግለት ሰው ለሳኦል በገና እየመታ በሽታው የሚለቀለት እኮ ዳዊት ነበር። ሶ መልካም ከሚያደርግለት ይልቅ ክፉ የእሱ ክፉ ክፉኛ ፈልገው በጣም ተከታተለው። ሊገድለው ያላደረገው ነገር የለም። በረሃ ሁሉ ነው የሄደበት እና በጣም አክሰስ ነበረው። አንድ ጊዜ በተለይ ሽንት ሊሸን ብሎ ቁጭ ባለ ጊዜ ሳኦል እግሩን አንጠልጥሎት ነበርና እታች ደግሞ ወደ ወደ ተደብቀ ነበር ዳዊት ነው። ወዲያው እግሩን መቁረጥ ሴፍ በእጁ ነበር። በጣም ቪሪ ሲሪየስ ነበር። ቲኖ ምን እንዳለ ታውቃላችሁ? ከተመለሰ በኋላ ረዥም ሂዶ ሳኦል አባቴ አንተን አለው ሊገድል ቢፈልግ ኑሮ ያው ሽንት ቤት ነበር ጊዜ እታች ነበርኩ አለው። ግን የሚገርመኝ አንተ አቢነር የእሱ ጠባቂ ለምን ጥሩ አልጋ ጠብቀው ማለት በተቀባው እጄን አልነሳም አለው። ብዙ ጊዜ ነው መንገድ የፈለገው ዋትኮን ያገኘ ብዙ ጊዜ ነው አክሴስ ያገኘ ሊገድልበት የሚችል አላረገውም። እያለ የነበረ እሱ የተቀባ ሰው ነው እያለ ነበር። አያችሁ፣ አንድ ነገር ልበላችሁ ዛሬ እግዚአብሔር እድል ከሰጣችሁ፣ እባካችሁ ቻንሱ ከሰጣችሁ፣ ሞገሱ ከሰጣችሁ፣ ክፍተቱ ከሰጣችሁ ሰዎችን ለመባረክ ሰዎችን ለማስነሳት እንጂ የተበቀልባችሁ ክፉ ነገር ያረገባችሁ እድል አግኝቻለሁ ለማለት ፊድባክ አትስጡ። እዛኔ ክፉ አታርጉ። እንደዚህ ከሆነ እየተዋረዳችሁ ነው የምትዋረዱ። እየከበራችሁ እንድትገብሩ ከፍታችሁ እንዲጨምር ከሆናችሁ ዳዊት መዝሙር 75 ከረዥም ጊዜ ዓመታት በኋላ ምናል ከፍታ ከእግዚአብሔር ነው አለ። መጽሐፍ ሲናገር ዳዊት ይሁዳ ብቻ አይደለም እስራኤል ላይ ነገሰ እኮ ነው። ተንበርከኩለት እኮ አነገሰው እግዚአብሔር። ዳዊት የሰው ክፉ አይፈልግም። አሁን መልእክት ይሄ ነው። ያገኛችሁት ክፍተትና እድል የጠለባችሁ አንዲት ክፉ የተናገራችሁን ያደረጋችሁን ለመምታት ሳይሆን ያው የበደላችሁን ለማንሳት ተጠቀሙበት። የመታችሁን ሰዎች ለማንሳት ተጠቀሙበት። አያችሁ፣ ዮሴፍ የበደሉት በጣም ከባድ ነበር። ወንድሞቹ ጉድጓድ ነው ያስገቡት፣ በገንዘብ ነው የሸጡት። እግዚአብሔር የሰጠው ከፍታ ግን መዝሙር 50 ቁጥር 20 አይወት ከሆነ ዘፍጥረት 50 ቁጥር 20 ምን እንደሚል ታውቃላችሁ? እናንተ ለክፉኛ አሰባችሁ፣ እግዚአብሔር ለዚህ እናንተን ለመርዳት ስላሰበ አትጨነቁ፣ አልቀየማችሁ ብሎ አስነሳችሁ፣ መገባችሁ፣ አለበሳችሁ፣ እዚህ ኑሩ ብሎ ጥሩ ቦታ ሰጣችሁ ነው የሚለው። ዛሬ እግዚአብሔር ሲያከብርህ መንገዱና አክሰሱ ለሰዎች መልካም ማለት ተጠቀምበት። ከኔ ጋር ብሎ አባት አመሰግናለሁ። ከፍታ ያንተ ነው። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።